ሰላም እንደናችሁ ደህና ናችሁ ወይ? እንኳን ለጾመ ልጓም ፈታልን ለዚህ ያደረሰን። ዛሬ ይዤላችሁ የመጣሁት ደግሞ ቲራሚሱ እንዴት እንደምንሰራ በእኔ አሰራር አሳያችኋለሁ። ተከታተሉኝ። 4 እንቁላል፣ 20 ግራም ስኳር፣ 40 ግራም ቬጂቴብል ኦይል፣ 40 ግራም ወተት፣ 30 ግራም ኮርን ፍላወር፣ 30 ግራም ዱቄት፣ 1 ማንኪያ ቫኒላ ኤክስትራክት። አሁን እንቁላልን እንለያየዋለን እንዳይወድቅብን በጥንቃቄ እንለያየውና የቲራሚሱ አሰራር ብዙ አይነት አሰራር ነው ያለው። ማለትም ስፖንጁ የተለያየ አይነት ነው ያለው። ይሄኛው ግን ትንሽ ለየት ይላል። ቆንጆ ነው፣ ታዩታላችሁ። በጣም ሶፍት ነው የሚወጣው። አሁን 4 እንቁላልን ከለያየናቸው በኋላ 20 ግራም ስኳር ጨምረን እንመታዋለን። በጣም በዊስከር በኤሌክትሪክ መምታት አይፈልግም። በእጃችን እንደማደርገው ያለው ቫኒላ ኤክስትራክት ትንሽ፣ ዘይት፣ ከዛም ወተት። ይሄ ሁሉ እየጨማመርኩኝ ሳለ ገና ሳልጀምር አቨኔን ለኩሻለሁ። በ170 ዲግሪ መቆየት አለበት። ግሎ ካልቆየ ሊቀዘቅዝ ወይም ደግሞ የሆነ ነገር ሊሆን ስለሚችል ያው ልክ ስንጀምር አቨናችንን መለኮስ አለብን። አሁን ዱቄቱንና ኮርን ፍላወርን አብሬ ሲቭ ላደርጋቸው ነው። ቀላል ነው። ሰርታችሁት ቀላል ነው፣ ይጣፍጣል አይጣፍጥም እንድትሉኝ ተስፋ አደርጋለሁ። አሁን ነጩን እየመታሁት ነው። ነጩን ከለር የለያየ ነው ቅድም። ይሄንን በአንድ ቢላ በጫፉ ላይ ትንሽ ማንካ ከሆነ ይተልቀዋል። ስለዚህ በቢላ ትንሽ ጠብ እናደርገውለታለን። ከዛ መልሼ እንተዋለን። በደንብ ኩፍ ይላል። አሁን 3 ግራም ስኳር ትንሽ እየጨማመርኩኝ ጨርሰዋል። በጣም ነው የመታሁት፣ አይመርጥም ማለት ነው። እዚህ ጋር እጄ ሳማስለው ግን ስደባልቀው ቀስ እያልኩኝ ወደ ላይ ወደ ታች እያልኩኝ እስከ መጨረሻው
በደንብ ከመሰለ በኋላ አሁን ሲጋል ያቸው ነው። የአቨን ቃይ መጀመሪያ ተዘጋጅቶ ነበር ማለት ነው በቅቤና እንዲሁ የምታዩትን ወረቀት ነው ያደረኩበት። እሱ ካልፈለጋችሁ ደግሞ አደርጉና ከዛ ዱቄት አርጋችሁ ይስተካከላል ማለት ነው እንዳይዝብን ማለት ነው። ይሁን ከዛ ሌቭል አንድ አይነት ሜዠርመንት አድርገን እንተዋለን። በ170 ለ20 ደቂቃ የኔ 20 ደቂቃ ነው በቂው፣ ግን ለ20-25 ደቂቃ አቨን ላይ እንከተዋለን። እሱ እየበሰለ ያለ አሁን ክሬም እያደረግን ነው። ማስካልፖኔ እናደርግና ከዛ ደብል ክሬም ከዛ ስኳርም እንነፋዋለን፣ ካልሆነ ይጓጉልብናል። በደንብ ነፍተን እንደዚህ ነው ማስገባት ያለብን። እዚህ ክሬም ላይ እንቁላል የሚገባ አለ። እንቁላል ብቻ ግን እኔ እንቁላል ሁሉም ላይ እንቁላል ስለሚሆን እዚህ ላይ እንቁላል አልጨመርኩም። ማስካልፖኔ በኢጣሊያን ሲሆን ግን በእንግሊዘኛ ማስካልፖኔ መሰለኝ ሌላ እንትን ያለው ይመስለኝ። የራሱ የቻለ ክሬም ነው ግን ጨመርበታል። ደብል ክሬም፣ ስኳር፣ ቫኒላ ምናምን ጨምሮ ሌላ ክሬም ይሆናል ማለት ነው። አሁን እንደዚህ ነው የወጣው። አሁን ክሬሙን እንዴት አድርገን ዲስፕሌይ እንደምናደርገው አብረን ይሄ ቡና ነው። ቡና ይሄ ደግሞ አማሬቶ ይባላል። አልኮል ለፈለገ ካልፈለግን ደግሞ አልኮል ምናምን ካልፈለግን ኖርማል ቡና ማለት ነው። ቡና የተፈጨ ሊሆን ይችላል። ልክ እንደምንጠጣው አፍልተን በጀበና በምናምን በሆነ ብቻ ቡና 80 ግራም ይሁን ሚሊ ሊትር ልዩነት የለውም እዚህ ጋር። በላይ ሳደርግበትም እኔ ብዙ ቡና አልሰጠውም ለስፖንጁ፣ ምክንያቱም በጣም እንትን ቡና የጠጣ ብዙ ልቅልቅ ስለሚል ትንሽ ድራይ የሆነ ነገር ነው የምወደው። ግን እናንተ ከፈለጋችሁት እንደምትፈልጉት የተለካውን ቡና መጨረስ ከፈለጋችሁ ትጨርሳላችሁ፣ ካልተፈለገ እንደሚፈለገው ማለት ነው እንደናንተ የምትፈልጉት ይሆናል። እንዲሁም ለመሸለሙም ከኔ በላይ እንደምትሸልሙት እርግጠኛ ነኝ። ካካኦ መጨረሻ ላይ ካካኦ፣ መሀል ላይ ካካኦ የሚያደርግም አለ። እችኛዋ ግን ትንሽ ካካኦ በላይ ሲደረግባት በጣም ነው የምትጣፍጠው። እጠብቃለሁ ኮሜንት፣ ሰብስክራይብ፣ ላይክ። አሁን የዚህ የጾሙን እንደምትወዱት ተስፋ አደርጋለሁ። እንኳን ለዚህ ቀን አደረሰን። መልካም ጊዜ እመኛለሁ ለሁላችን። እንደዚህ ትወጣለች ስፖንጃችን ያት
ነው። ሞክሩት። ሰላም ያገናኘን። ባይ